ልን እንደምንላችኋል የተከበራችሁ ተመልካቾቻችን፣ አሁን ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ኢቲቪ 4 ማዕዘን አሁን ተጀምሯል። አብራችሁ እንድትቆዩ እንጋብዛለን። ዋና ዋና ብለን የያዝናቸውን ጉዳዮች አስቀድሜ ልጠቁማችሁ። የፌዴሬሽን ምክር ቤት ሁለተኛ ዓመት የሥራ ዘመን አንደኛ መደበኛ ስብሰባውን እያካሄደ ይገኛል። ለመንግስት የሰላም አማራጭ ስኬታማነት የትግራይ ክልል ህዝብ ድጋፍና አጋርነቱን እንዲያሳይ የህዝብ ተወካዮች ምክር ቤት አባላት ጠየቁ። ከውጪ በሩሲያና በዩክሬን መካከል ተጠናክሮ የቀጠለው ጦርነት ወደ ኒውክሌር ጦርነት እንዳያመራ ስጋትን መደቀኑ ተገለጸ። ከዜናዎቹ ጋር መታሰቢያ ደረጀ ከዋናው ስቱዲዮ ቆይታ የማደርግ ነው የሚሆነው። በተለያዩ አካባቢዎች ላይ የሚገኙ ባልደረቦቻችን ደግሞ ወደ በኋላ ላይ ተጨማሪ መረጃዎችን የሚያደርሱን ይሆናል። በተለያዩ ጉዳዮች ላይ አሸናፊ እንዳለ ከዚሁ ከአዲስ አበባ፣ እንዲሁም ደግሞ ሚካኤል ገዙ ከሐዋሳ በቀጥታ ይጠብቋቸዋል። አብራችሁን ሁኑ። ፕሬዚዳንት ሳህለወርቅ ዘውዴ የኢትዮጵያን ጥቅም ያስከበረ ድርድር የመንግስት ጽኑ አቋም ቢሆንም የሰላም አማራጭን በመርገጥ ለሚደረግ ማንኛውም ትንኮሳ አስፈላጊ የማስታገሻ እርምጃ ይወሰዳል አሉ። የሰላምና የጸጥታ መደፍረስ ኢትዮጵያ ላይ ችግሮች ቢደቅኑም ፈተና የማይበግራት የጽናት ተምሳሌት ሀገር እንድትሆን ማድረጉንም ፕሬዚዳንቷ ተናግረዋል። ፕሬዚዳንት ሳህለወርቅ ዘውዴ ይህን ያሉት የህዝብ ተወካዮችና የፌዴሬሽን ምክር ቤቶች የመክፈቻ ስነስርዓት ላይ ንግግር ባደረጉበት ወቅት ነው። ንብረት የተሆነ የህዝብ ተወካዮችና የፌዴሬሽን ምክር ቤቶች ሁለተኛ ዓመት የስራ ዘመን አንደኛ የጋራ ስብሰባ በይፋ መከፈቱን አበስራለሁ። በህዝብ ተወካዮችና ፌዴሬሽን ምክር ቤቶች የጋራ መክፈቻ ላይ ንግግር ያደረጉት ፕሬዚደንት ሳህለወርቅ ዘውዴ ካነሷቸው ጉዳዮች መካከል የዜጎችን ደህንነት ማረጋገጥ የሚለው አንዱ ነው። ባለፈው ዓመት የተከሰቱ ችግሮች ሀገርን ዋጋ እንዳስከፈሉ የጠቀሱት ፕሬዚደንት ሳህለወርቅ ኢትዮጵያ ፈተና የማይበግራት የጽናት ተምሳሌት ሀገር ሆና ስለመቀጠሏም ተረጋግጦበታል ብለዋል። ህዝባችንን በሀዘንና በጭንቀት ውስጥ የከተቱ ተግዳሮቶችን ተስተውለዋል። ይህም በአንድ በኩል ኢትዮጵያ በየዘመናቱ ተግዳሮት የሚደጋገምባት ሀገር፣ በሌላ በኩል ፈተና የማይበግራት የጽናት ተምሳሌት እንድትሆን አድርጓታል። 2014 የበርካቶችን ልብ ከሰበሩ ችግሮች መካከል አሸባሪው ህወሓት የከፈተው የዳግም ጦርነትና የንጹሐን ዜጎች ጭፍጨፋን ፕሬዚዳንቷ ለአብነት አንስተዋል። ግጭትና መፈናቀል ካልተሻገርናቸው ችግሮች መካከል በዋናነት የሚጠቀሱ ናቸው። በዚህም በሰሜኑ የሀገራችን ክፍል ጦርነት እንዲሁም በአንዳንድ ቦታዎች በንጹሐን ዜጎች ላይ የደረሰው የጅምላ ጭፍጨፋ በአሉታዊ ጎናቸው የሚታወሱ ብቻ ሳይሆኑ የበርካቶቻችንን ልብ የሰበሩ ናቸው። ኢትዮጵያ ፈተና ውስጥ እንድትገባ ያደረገው ጦርነት እንዲፈታ በአፍሪካ ህብረት የተጀመረው ሂደት ለሰላም መረጋገጥ ሚና ይኖረዋልም ብለዋል። ፕሬዚዳንቷ በንግግራቸውም ቀጣዩ ዓመት ሀገራችንን ሲፈትናት የነበረው ጦርነት በሰላም የሚቋጭበት እንዲሆን የሁላችንንም ጥረት ይጠይቃል። በአፍሪካ ህብረት በኩል ሲደረግ የቆየው የሰላም ጥረት መልካም ሲሆን፣ ህብረቱ በልዩ መልእክተኛው በኩል እያደረገ ያለውን ጥረት በመቀጠል ለሰላም ያለውን አስተዋጽኦ እንደሚያበረክት እምነቴ ነው። በተያዘው ዓመት የዜጎችን ደህንነት ለማረጋገጥ መንግስት የሰሜኑ ጦርነት በሰላም እንዲፈታ ይሰራል ያሉት ፕሬዚዳንቷ የሰላም አማራጭን በመርገጥ ለሚደረግ ትንኮሳ የማስታገሻ እርምጃዎች ይወሰዳሉም ብለዋል። የሰላምና ዲሞክራሲ ጥያቄዎችን አንገብጋቢነት በመረዳት ቆራጥ ውሳኔ ባሳለፈው መሰረት ከህወሓት ጋር የሀገሪቱን ጥቅም ባስከበረ እንዲሁም ዘለቄታን ባማከለ መልኩ ድርድር እንዲደረግ የተቻለውን ጥረት በማድረግ ይገፋበታል። ነገር ግን ይህንን የሰላም አማራጭ በመርገጥ ለሚደረግ ማንኛውም ትንኮሳ አስፈላጊውን የማስታገሻ እርምጃዎች የሚወሰድ መሆኑ ሊሰመርበት ደግሞ ይገባል። ግጭቶችና የንጹሐን ዜጎች መጎዳትን ለመከላከል እንዲሁም ልዩነቶችን በውይይት ለመፍታት ለተቋቋመው ሀገራዊ የምክክር ኮሚሽን በዓመቱ ድጋፎች እንደሚደረጉም ፕሬዚደንት ሳህለወርቅ ዘውዴ ተናግረዋል። የሰላም በሮችን እንደማይዘጋ ግልጽ አድርጓል።
ማንኛውንም አይነት ልዩነቶች በመነጋገር መፍታት አስፈላጊ መሆኑን በማመን ያለ ቅድመ ሁኔታ ለመወያየት አሁንም ጥሪውን ያቀርባል። ከዚህም በተጨማሪ መንግስት አካታች የሆነ የፖለቲካ ምህዳር ለመፍጠር እንዲሁም በሁሉም የሐሳብ ልዩነቶች ላይ አገራዊ ምክክር ይደረግ ዘንድና አገራዊ መግባባት እንዲመጣ ሁኔታውን አመቻችቷል። የተቋቋመው የምክክር ኮሚሽን በተሳለጠ መልኩ ስራውን ይሰራ ዘንድ አስፈላጊውን ድጋፍ በማድረግ ለሚመጡ ሐሳቦችና ውሳኔዎች ተግባራዊነት ሳያሰልስ ይሰራል። 2015 ለኢትዮጵያ የሰላም አመት እንዲሆን መንግስት አስፈላጊ ስራዎችን ሁሉ እንደሚሰራም ፕሬዝዳንቱ አገልጠዋል። መንግስት በ2015 ዓ.ም ተመረጠ ማህበረሰቡ ጥያቄ የሚያነሳባቸው የፍትህ የመልካም አስተዳደርና ኑሮ ውድነት ጉዳዮች ላይ ትኩረት አድርጎ እንደሚሰራ በሁለቱ ምክር ቤቶች የጋራ መክፈቻ ስነ ስርዓት ላይ አስታውቋል። የመንግስት ትኩረት አቅጣጫዎችን ለጋራ ምክር ቤቱ ያቀረቡት ፕሬዝዳንት ሳህለወርቅ ዘውዴ በርካታ ጉዳዮችን በዚህ አጋጣሚ ዳሰዋል። ዋና ዋናዎቹ የትኞቹ ናቸው የሚሉትን በተመለከተ ደግሞ ሪፖርተራችን ሮዛ መኮንን ተጨማሪ መረጃዎችን ልታደርሰን ስቱዲዮ ተገኝታለች። እንዴት ሁለሻል ሮዛ? እንዴት ቆይተሻል ምታሰብ? ሰላም ነኝ። መረጃዎችን መቀጠል ትችላለሽ? አመሰግናለሁ። ተመልካቾቻችን ቀደም ሲል እንግዲህ በስድስተኛው የተወካዮች ምክር ቤትና የፌዴሬሽን ምክር ቤት በትናንትናው ዕለት የሁለተኛ ዓመት የስራ ዘመናቸውን በይፋ ጀምረዋል። በዚህ ወቅት ታዲያ የፌዴሬ ፕሬዝዳንት ሳህለወርቅ ዘውዴ የመንግስት የ2015 ዓ.ም ተምረት ዋነኛ የትኩረት አቅጣጫዎች የሚሏቸውን ሐሳቦች አንስተዋል። ከነዚህ ውስጥ ዋነኛ የሆኑትን ወደ እናንተ እያደረስን እንቆያለን። የምናስቀድመው የሰላምና በደህንነት ዙሪያ ላይ ያነሱትን ነው። እንግዲህ እንደሚታወቀው በ2014 ጀምሮ የሰላምና የደህንነቱ ከዛም አስቀድሞ ፈተና ሆኖ እንደዘለቀ ተናግረዋል። ይህንንም የትኩረት አቅጣጫ አድርጎ መንግስት ሲወስድ አንድም ከአሸባሪ ህወሓት የምነጨ ሌሎችም ደግሞ በተለያዩ አካባቢዎች ከንጹሐን ዜጎች ሞት ጋር የተገናኙ ስጋቶች ሆነው መቀጠላቸውንና መንግስት ያልተሻገራቸው ፈተናዎች እንደሆኑ አንስተዋል። በ2015 ይህንንም ትኩረት በማድረግ መንግስት ከአሸባሪ ህወሓት ጋር ያለ የሰላም ውይይትን በተመለከተ ሁልጊዜም በሩ ክፍት እንደነበረ ጠቁመው አሁንም በዚሁ የሚቀጥል እንደሚሆን አንስተዋል። ሁልጊዜም ለሰላም ዝግጁ መሆኑንም ጠቅሰዋል። ከዛው ጋር ተገናኝተው ግን ከአሸባሪ ህወሓት ጋር የሚደረጉ የሰላም ውይይቶችን አሸባሪ ህወሓት የሚረግጥ ከሆነና ትንኮሳ የሚፈጽም ከሆነ ግን አስፈላጊውን የሆነ የማስታገሻ እርምጃዎች አይወሰዱም ማለት አይደለም። ነገር ግን ሁልጊዜም መንግስት ለሰላም በሩ ክፍት ነው የሚለውን ነገር በአጽንኦት አንስተዋል። ከንጹሐን ዜጎች ሞት ጋር የተገናኙ አጠቃላይ ከሀገሪቱ የሰላምና የጸጥታ ጉዳዮች ጋር የተገናኙ ስራዎችም የመንግስት የ2015 ዋነኛ ትኩረት አቅጣጫ እንደሆነ ጠቁመዋል። ከዛ ባሻገር በፖለቲካው ረገድ ያነሷቸው ሀሳቦች አሉ። መንግስት በአካታች የሆነ ፖለቲካ ሂደቶችን መጀመሩ ይታወቃል። ከዛም ጋር የተገናኙ ስራዎችን እያከናወነ ስለመሆኑ ጠቁመዋል። ሀገራዊ የምክክር ኮሚሽን መቋቋም እና ስራ መጀመር ከዚህ ውስጥ ተጠቃሽ ስለመሆኑም ጠቁመዋል። ታዲያም መንግስት ለዚህ በውሳኔም የሚመጡ ሀሳቦችን ለተግባራዊነቱ በቁርጠኝነት የሀገራዊ ምክክር ኮሚሽንን ሀሳቦችና ተግባራዊነቱን እንደሚሰራ ሁሉም ደግሞ ለዚህ ድጋፍ እንዲያደርግም ጥሪያቸውን ያቀረቡበት ከዋነኛ የትኩረት አቅጣጫዎች ውስጥ የሚመደብ ነው። በኢኮኖሚው ዘርፍ በርካታ ነገሮችን አንስተዋል። የዓለም አቀፉ የኢኮኖሚ ሁኔታ ወይም የዓለም አቀፉ ግጭቶች፣ ዓለም አቀፍ ሁኔታዎች በአጠቃላይ በሀገሪቱ የኢኮኖሚ ላይ በተለይም በማክሮ ኢኮኖሚ ከፍተኛ ተጽዕኖዎች እንደፈጠሩ አንስተዋል። ሀገራዊ ሁኔታውንም በተመሳሳይ ታዲያ እነዚህን ሁሉ ጫና ተቋቁሞ 2014 ላይ እምርታውን ማስመዝገብ ችሏል ኢኮኖሚው። ከዚህ ጋር ተያይዞ ታዲያ 2015ም በቀጣይነት የሚሰሩ በሚል ያስቀምጧቸው የማክሮ ኢኮኖሚ አቅጣጫዎች አሉ። የውጭ ኢንቨስትመንትን በመሳብ ረገድ በትኩረት አሁንም እንደሚሰራ አንስተዋል። የወጪ ንግድን በማሳደግ ረገድም ሰፊ ትኩረት ተሰጥቶት እንደሚሰራ ነው የጠቆሙት። ከዛ ባሻገር የአምራቹ ኢንዱስትሪውን በበለጠ እንዲጠናከር በማድረግ ረገድም ስራዎች ይከናወናሉ ብለዋል። የዜጎች የኑሮ ውድነት እየተፈተኑ እንዳለም ከዋጋ ግሽበቱ ጋር የተገናኘውን ጉዳይ አንስተዋል። ለዚህም መንግስት ሲሰራቸው የማረጋጋት ስራዎችን ሲያከናውን ከነበረበት ባሻገር አሁንም የዚህን የንግድ ሰንሰለት ከማሻሻል ምርታማነትን ከመጨመር ጋር የተገናኙ ስራዎች አሁንም ምርትንም ከመጨመር ጋር የተገናኙ ስራዎች በስፋት እንደሚሰሩና ኑሮ ውድነቱን ከዛ ጋር በተገናኘ ለመፍታት ጥረቶች እንደሚደረጉ ጠቁመዋል። በዲፕሎማሲው ረገድ እንግዲህ ኢትዮጵያ ሁልጊዜም ከጎረቤት ሀገራት ጋር ያለ የዲፕሎማሲ ረገድ ያላትን የቅርብ ዲፕሎማሲውን በስፋት የማጠናከር ሂደቶችን አስቀድማ ፖሊሲው አድርጋ እንደምትንቀሳቀስ ይታወቃል። ያንን በትኩረት እንደሚሰሩ አንስተዋል። ሌላው ደግሞ ከወዳጅ ሀገራትም ጋር የኢትዮጵያን ጥቅም ብሔራዊ ጥቅሟን ባስጠበቀና ዘላቂነት ባለው መልኩ
ቀጠናዊ ትብብርን በማድረግ ረገድ እስከ ኃይል ትብብር በሚያደርስም ረገድ ማለት ነው እንደሚሰራ አንስቷል። የታላቁ የኢትዮጵያ ህዳሴ ግድብንም ከዚሁ አውድ ነው የተመለከቱት። በተለይ በተያዘለት በታቀደለት ጊዜ እንዲጠናቀቅ በማድረግ ረገድ ከዛም ባለፈ ደግሞ ከሶስትዮሽ ድርድሮች ከሌሎች ከአባይ ጋር በተገናኙ ያሉ ውይይቶችንም በውይይት በመፍታት ኢትዮጵያ ያላትን መንግስት ያለውን አቋም የተናገሩበትም ነው። ከግብርና ከበጋ መስኖ ስንዴ እንዲሁም ደግሞ ምርታማነትን ከመጨመር በምግብ ራስን ከመቻል ጋር የተገናኙ ስራዎችም እንደዚሁ የመንግስት የ2015 የትኩረት አቅጣጫዎች እንደሆኑ የጠቀሱበት ነው። በማህበራዊ መልኩ በተለይም በጦርነት የተጎዱ አካባቢዎችን መልሶ በማቋቋም ረገድ እንዲሁም ደግሞ በጦርነቱ የወደሙ የትምህርት ተቋማትን የጤና ተቋማትን መልሶ ወደ ስራ የሚገባበት ረገድ ፈንድ የማስተባበር ስራዎች የመንግስት አብይና ቀዳሚ አጀንዳዎች እንደሚሆኑ አንስተዋል። ከመሰረተ ልማት ጋር ፕሮጀክቶችን የመፈጸም ሂደቶችን በፍጥነት የመፈጸም ሂደቶችን እንደዚሁ ያነሱባቸው አግባቦች ከማህበራዊ ረገድ የሚጠቀሱ ናቸው ማለት ነው። ከዚሁ ጎን ለጎን ግን በትኩረት የተነሳውና መንግስት በ2015 ሊፈታቸው ይገባል ካሏቸው ሀሳቦች ውስጥ አንደኛው በመንግስት በተለይም የመልካም አገልግሎት የመልካም አስተዳደር ችግሮች የአገልግሎት ተደራሽነት ጋር የተገናኙ የፍትህ ተቋማትን የሪፎርም የማድረግ ስራዎችና በተለይም ከስራና ከአሰራር ጋር የተያዙ ለአገልግሎቱ ማህበረሰቡ ለሚያማርርበት እንቅፋት የሆኑ ነገሮችን በማስተካከል ረገድ የመንግስት የ2015 ዋነኛ ትኩረት አቅጣጫዎች እንደሚሆኑ ፕሬዚዳንቷ ለሁለቱ የጋራ ምክር ቤቶች በትናንትናው ዕለት ይፋ አድርገዋል ማለት ነው። ለአሁኑ ያለኝን መረጃ ጨርሻለሁ ተመልካቾቻችን። መታሰቢያ ወደ አንቺ። አመሰግናለሁ። መልካም ቀጥለናል ተመልካቾቻችን። ለመንግስት የሰላም አማራጭ ስኬታማነት የትግራይ ክልል ህዝብ ድጋፍና አጋርነቱን እንዲያሳይ የህዝብ ተወካዮች ምክር ቤት አባላት ጠይቀዋል። ይህንን የተመለከተ ዘገባ ትኩሮች አሰናድቷል። ፕሬዚዳንት ሳህለወርቅ ዘውዴ በሁለቱ ምክር ቤቶች የሁለተኛ ስራ ዘመን መክፈቻ ስነ ስርዓት ላይ ባደረጉት ንግግር በ2015 በጀት ዓመት የመንግስትን ዋና ዋና የትኩረት አቅጣጫዎች አቅርቧል። መንግስት የትኛውንም ችግር በንግግር በመፍታት ዘላቂ ሰላም ለማምጣት የጀመረውን የሰላም ጥረት ይቀጥልበታል ብሏል። በጦርነቱ ጉዳት የደረሰባቸው ትምህርት ቤቶችንና የጤና ተቋማትን መልሶ በመገንባት ወደ አገልግሎት እንዲመለሱ ማድረግ የመንግስት ትኩረት መሆኑን አንስቷል። ኢዜአ ያነጋገራቸው የምክር ቤት አባላት በፕሬዚዳንቷ የቀረበው የመንግስት የትኩረት አቅጣጫዎች ተፈጻሚ እንዲሆኑ ክትትልና ቁጥጥራቸውን እንደሚያጠናክሩ ገልጿል። ከምክር ቤት አባላት መካከል ሙስሊማ ረሺድና አብዱ አሰን መንግስት ለአገር ሰላምና ደህንነት ቅድሚያ በመስጠት የጀመረው ጥረት አጠናክሮ መቀጠል አለበት ብሏል። መንግስት ዘላቂ ሰላም ለማምጣት ላቀረበው የሰላም አማራጭ የትግራይ ክልል ህዝብ አጋርነቱን እንዲያሳይም ጠይቋል። ከጦርነት ምንም ጥቅም አይገኝም። ጦርነት ጎጂ ነው መቼም። ለዚህ ይሄን ነገር ደግሞ ከትግራይ ህዝብ በላይ ማንም አያውቅም። የትግራይ ህዝብ በጣም ያውቀዋል ይሄን ጎጂ እንደሆነ በጣም ተጎድቶበታልም ስለሆነ ማለት ነው። ስለዚህ ከነዚህ ከጽንፈኞች ራሱን ነጥሎ ማውጣት አለበት፣ ከመንግስት ጎን መቆም አለበት፣ የመንግስትን የሰላም ጥሪ መቀበል አለበት ብዬ ነው ማነሳው። የትግራይ ህዝብ ዛሬ ካለበት ችግር፣ የአፋር ህዝብ ዛሬ ካለበት ችግር፣ የአማራ ህዝብ ዛሬ ካለበት ችግር፣ ሁላችን ኢትዮጵያኖች ያለንበት ችግር ከንግግር ነውና ንግግር ነውና መቅደም ያለበት ንግግሮች ካሉ ነው ወደ መግባባት የሚመጣው። ስለዚህ ህወሓት ልቡን ገዝቶ ህወሓት መሳሪያውን አውርዶ ለሰላም ድርድር በር ከፍቶ መንግስት የዘረጋውን የሰላም እጅን መንሳት የለበትም ባይ ነኝ። ሌላኛው የምክር ቤት አባላት ዶክተር ዲማ ነጓ በበኩላቸው የመንግስት የሰላም አማራጭ እውን እንዲሆን የህዝብ ትብብርና ድጋፍ መቀጠል አለበት ብሏል። መንግስትም አሁን አይቶ በሰላማዊ መንገድ ይህንን ችግር ይህንን ግጭት ለመፍታት መሞከሩ ትልቅ ነገር ነው፣ ትልቅ ግምት የሚሰጠው ነው እና በዚህ ላይ ህዝቡም ድጋፉን ማጠናከር ይገባዋል። ሰላም ደግሞ ለሁላችንም ጠቃሚ ነው እና የመንግስት ቁርጠኝነት በዚህ በኩል የሚያስመሰግነው ነው። የመንግስት የሰላም ጥረት እንዲሳካ የህዝብ ተወካዮች ምክር ቤት አባላት ጨምሮ ሁሉንም የድርሻውን እንዲወጣ ጠይቋል። በዚህ ጉዳይ ላይ ቆይታ አድርገን ተጨማሪ ሀሳቦችን እንጋራለን። ተጨማሪ ሀሳብ እንዲሰጡን ደግሞ የምጣኔ ሀብት ባለሙያ የሆኑትን ዘመዴነህ ንጋቱን ስቱዲዮ ጋብዘናል። ጤና ይስጥልን። እንኳን ደህና መጡ። አመሰግናለሁ። መልካም። በትላንትናው ዕለት እንግዲህ ሁለቱ ምክር ቤቶች ባደረጉት የጋራ ስብሰባ ላይ በተለይ በዚህ በያዝነው 2015 ዓ.ም ላይ በርካታ ዜጎችን እየፈተነ የሚገኘውን የዋጋ ንረትን አንስተው ተወያይተውበታል እና በቀጣይ መንግስት ይህንን የዋጋ ንረት ለማረጋጋት የተለያዩ ስራዎችን እንደሚሰራ ተገልጾ ነበረ። እርስዎ እንደ ባለሙያ እንዴት አዩት? ምን ምን መሰራት አለበት ይላሉ? እንግዲህ ይህንን ቶፒክ በተለያየ ጊዜ ተነጋግረነዋል። መንግስትም አሁን ትኩረት ሰጥቶት እየሰራ ነው። በእኔ ግምት አንዳንድ መደረግ ያለባቸው እየተሰሩም ያሉ አሉ፣ ተጠናክሮ መቀጠል ያለባቸው አሉ። አንደኛው ምንድን ነው? የዋጋ ግሽበት ወይም ኢንፍሌሽንን
የምንገታው የምንቀንሰው አገር የአገር ውስጥ ምርትን ስንጨምር ነው። ይህን ማለት ምንድን ነው? ኢምፖርት ሰብስቲቱሽን። ለምሳሌ ከውጭ የሚመጣ ብዙ ኢምፖርት አለን፣ ከእሱ ጋር ተያይዞ የሚመጣ ብዙ ኢንፍሌሽን አለ። ስለዚህ አንዱ አገር ውስጥ ፕሮዳክቲቪቲ እንዲጨምር ማድረግ ነው። ኦኬ። ሁለተኛው በተለያየ ጊዜ የምማነሳው ነገር ነው። የኢትዮጵያ ውስጥ ያለው ዛሬ የክፍፍል ወይም የሆልሴል ሪቴል ዲስትሪቢዩሽን ሲስተም ዘመናዊ አይደለም። ከ50 40 60 ዓመት ጀምሮ ያለ አይነት ኦልሞስት በሞኖፖሊ የተያዘ የሚመስል ሲስተም ነው ያለው። ይህንን ስልሽ ምንድን ነው? ያለፉት 15 ዓመታት የኢትዮጵያን የዋጋ ግሽበት ዴታውን በምናይበት ጊዜ ስትራክቸራል የሆነ የዋጋ ግሽበት ወይም ኢንፍሌሽን ነው ያለው 15% በአማካኝ ያለፉ። ስለሚንስ አሁን በጣም ራዲካል የሆኑ ለውጦች ያስፈልጋሉ ማለት ነው፣ ይህንን የዋጋ ግሽበቱን አዘ ማለት። ስለዚህ በሶስተኛ ደረጃ ዋጋ ግሽበት ማንን ነው የሚጎዳው? ዝቅተኛ ገቢ ያለውን ነው። ስለዚህ መንግስት በተወሰነ ደረጃ አሁን ትላንትናም ፕሬዚደንቷ እንዳሉት ድጎማዎች ያስፈልጋል ለተወሰነ ጊዜ። ከፍተኛ ገቢ ያለው አምራቹ ሀብት ያለው ቢሰማውም ይህን ያህል አይጎዳውም፣ ታች ያለውን ይጎዳል። ስለዚህ ታርጌትድ የሆነ ወይም ትኩረት የተሰጠው ድጎማ ስትራቴጂ ያስፈልጋል ማለት ነው። ዋናው ነገር ግን ኢንፍሌሽንን እስከዛሬ እናስተካክለዋለን ተብሎ በተያዘው ፖሊሲዎች አካሄዶች መሄድ ብቻ በቂ አይደለም ማለት ነው። 15% ለ15 ዓመት በአማካኝ ነው ማለት ነው። ስለዚህ ስትራክቸራል የሆኑ ለውጦች ያስፈልጉታል። ችግሩም ስትራክቸራል ነው ማለት ነው። ሌላው ከዚሁ ጋር ተያይዞ የተነሳው በዚሁ በ2015 ዓ ም የገቢ አሰባሰብን እንዲሁም ደግሞ የቱሪዝም ዘርፉን ማዘመን ይገባል የሚል ነገር ተነስቷል። ና ይሄ በተለይ ኢኮኖሚውን ከማረጋጋት አንጻር ምን አይነት ፋይዳ ይኖረዋል? ጥሩ ነው። ለምሳሌ አሁን የሚያስፈልገው ቅድም ስለ ዋጋ ግሽበት ስናወራ የማክሮ ኢኮኖሚክ መረጋጋት ወይም ስቴቢሊቲ ያስፈልገዋል ማለት ነው። ኢኮኖሚው በቀጣይነት በትልቅ ደረጃ እንዲያድግ ከፈለግ ያልሽው ነው የራሳችን ገቢ ሲኖረን። ትላንት ባልሳሳት ፕሬዚደንቷ ከተያዘው እቅድ 93% አቺቭ ተደርጓል ማለት ነው ከገቢ። በጣም ጥሩ ነው። የሁሉ ተጽዕኖ ባለበት ጊዜ 93-94% የተያዘውን እቅድ አቺቭ ማድረግ ትልቅ ነው ማለት ነው። ስለዚህ ወደፊት መረጋጋት ሲኖር ብዙ ነገሮች እየተስተካከሉ ሲሄዱ የራሳችን ምክንያቱም ገቢው ከሀገር ውስጥ ነው፣ ተበድረን አይደለም መልሰ የምንሰጠው አይደለም። እና ለመረጋጋትም ኢኮኖሚክ ማክሮ ኢኮኖሚክ ስቴቢሊቲ ለመስጠት የራሳችን ገቢ መኖር አለብን ማለት ነው። ኦፍኮርስ ይህን ለማድረግ ግብር የሚከፍለው አብላጫው ያው ፕራይቬት ሴክተሩ ነው አይደለም። ስለዚህ የእኛም ፕራይቬት ሴክተር ከውጭም የሚመጣውን ፕራይቬት ሴክተር ምርታማ እንዲሆን እንዲያድግ የሚያስፈልጉ ፖሊሲዎች ተጠናክረው መቀጠል አለባቸው። ሁለተኛ ለኤሌክሽን ጥያቄ ቱሪዝም ሴክተር ነው አለም። ቱሪዝም እውነት ለመናገር በአሁኑ ጊዜ በጣም አንደር ፐርፎርም እያደረገ ያለ ሴክተር ነው እና ምክንያቶቹ እናውቃቸዋለን። በዓለም ደረጃ ኮቪድ አሁን አሜሪካ ነገር እውነት ለመናገር አት ዋን ፖይንት በኮቪድ ጊዜ የሆቴሎች ኦኪፐንሲ 10-15% የደረሰበት ጊዜ ነበር፣ የተዘጉ ብዙ ሆቴሎች እና ኢትዮጵያም እዛ ውስጥ ነበረች አለም። አሁን ግን ከኮቪድ እየወጣ ነው አገራችንም እንግዲህ ከዚህ ካለው አሁን ቻለንጆች በምትወጣበት ጊዜ ትልቅ የእድገት ፖቴንሻል ያለው ቱሪዝም ነው። ለምሳሌ የኢትዮጵያ አየር መንገድ እንወሰደው። ከኮቪድ በፊት 12 13 ሚሊዮን መንገደኞች ያጓጉዝ ነበር። የእሱ አሁን ተመልሶ ወደዛ እየደረሰ ነው። የእሱን 15-20% እንኳን ይሄ ማውላሽ ከዛ ውስጥ 80% በአዲስ አበባ ኤርፖርት ብቻ ትራንዚት የሚያደርግ ነው። 80-90% የእሱን እንኳን 20% አዲስ አበባ ኢትዮጵያ ገብቶ ለሁለት ለሶስት ቀን የሚያደርግበት ስትራቴጂዎች ብናወጣ ኢማጂን በቢሊዮኖች። ጎረቤታችን ኬንያ በአመቱ 2 ሚሊዮን ቱሪስት 2.5 ሚሊዮን ቱሪስት ትስባለች። እውነት ለመናገር ከቢቾቹ በስተቀር ከኛ የተሻለ ብዙ ምንትን የላቸውም፣ የቱሪስት መዳረሻ የላቸውም። እኛ ግን ብዙ አለና ማደግ የሚችል ለብዙ መቶ ሺህ እንደውም በብዙ ሚሊዮን ኢትዮጵያኖች ስራ መፍጠር የሚችል ሴክተር ነው። ስለዚህ ከፍተኛ ትኩረት የምንሰጠው ኢትዮጵያ የማሳደግ የቱሪዝም ሴክተሩ ደግሞ ስፒል ኦቨር ኢፌክት አለው። ዶላር ይመጣል፣ ኢኮኖሚውን በብዙ ነገሮች የተያያዙትን የተወሳሰቡትን ነገሮች የያዙትን ኤኮሲስተሙን ክሬት ማድረግ እንችላለን። እሱም ጥሩ ትኩረት ይፈልጋል። መጨረሻ ለመጨመር ሁለት ነገሮች ነው ባጭሩ ሊያሳድጉን ኢኮኖሚያችን ሊያሳድግ ሊያልሻቸውን ነገሮች ቅድም የተነሳው ሁሉ አቺቭ ማድረግ ለምሳሌ ማኒፋክቸሪንግ ትልቅ ትኩረት ይፈልገዋል። ይህን ስልሽ እኛ አሁን ለምሳሌ በማኒፋክቸሪንግ ሴክተሩ ስላለው ነው አውቀዋለሁ። በተለይ ይሄ ሌበር ኢንቴንሲቭ ወይም ብዙ ሰራተኛ መቅጠር ቢችል የማኒፋክቸሪንግ ሴክተር በብዙ ሚሊዮኖች ኢትዮጵያኖችን ስራ መቅጠር ኤክስፖርት ይደረጋል። ኢምፖርት ሰብስቲቱሽን ያልኩት ነው እና እሱ የማዕድን ሴክተራችን አሁን በጣም ጥሩ ሪዛልቶች እያታሻል። እሱም ቢሆን ግን ገና ነው። እሱ ዶላር ከማምጣቱም ሌላ
በብዙ መቶ ሺህ ኢትዮጵያን ስለዚህ ነኝ የማኒፋክቸሪንግ ኦፍ ኮርስ ግብርና እንደተባለ ነው ስንዴ ሰብስቲቱት ማምጣት ምናቁም በደረጃ እየደረስን ነው አይደለም እንዴ ኦልሞስት 74 ሚሊዮን ሄክታር ለእርሻ የሚሆን መሬት እንደውም አንዳንድ ግምት እስከ 100 ሚሊዮን ሄክታር የእርሻ መሬት ያላት ሀገር ነች አሁን ለጊዜው 16 16 20 ሚሊዮን ያነሰው ነው የሚታረሰው ኢማጂን እሱ ላይ በከፍተኛ ደረጃ አሁን እንደተያዘው እንኳን ስንዴ ለናስመጣ ኤክስፖርት ምናረግበት ደረጃ በቅርቡ ጊዜ ብዙ ሴክተሮች እንደዚህ ሳይኗ ኢምፖርት ሰብስቲሽን የጀመርሽው ቶፒኩ የዋጋ ግሽበትን በሚል ነው አሁን የሚመጡት ነገሮችን በመናቆም እኛ ኤክስፖርት ግሮሰሪ ቢቴጅ ዛሬ ምን እንደምታይ ኢምፖርትድ የሆነ ጁስ ታለሽ አለ ለምን ይሄ መቆም አለበት ደሞ ምን መቆም የሚችል ነውና ይሄንን ካረግን ኢኮኖሚያችን አሁን IMF በሚቀጥለው IMF ራሱ በ2023 በፈረንጆች በ5.7% ነው ኢትዮጵያ ኢኮኖሚ ያድጋል ብሎ ፎርካስት አደረገ IMF ራሱ ከሳሃራ በታች ካሉት አራት ትልቅ ኢኮኖሚዎች GDPዎች ኢትዮጵያ ፋስተስት ወይም በፍጥነት ታድጋ ከናይጄሪያ ከሳውዝ አፍሪካ ከኬንያ በልጦ ታድጋል ብቶ እንግዲህ አሁን ባለ ሁሉ ተጽዕኖ ሁሉ ቻሌንጅ ባለበት ጊዜ በ5.7% አደግን ስንል ኢማጂን ነገሮች ተረጋግተው ሰላም መጥቶ በመናይብ ጋር 10 11 ማናድግበት ምን ምክንያት ግን ያልከው የተነጋገርና ነገሮች ስራ ለማዋል አለባቸው ማለት እነት ነው እነዚህ ነገሮች ስራ ላይ ለማዋልስ ምንድነው መደረግ ያለበት የሞጫ ጥያቄ እናደርገውና ሀገር አቀፍ ደረጃ በተለይ አሁን ያለውን ኢኮኖሚ ከማረጋጋት አንጻር ቀደም ሲል ያነሳናቸው ሐሳቦች አሉ በትላንትና ሁለት ፕሬዝዳንቷም ያቀረቧቸው ጉዳዮች አሉና እንዳጠቃላይ ግን ይሄንን ታሳቢ አድርገን በተለይ ስኬታማ ለመሆን ምንድነው መደረግ ያለበት የሚደረጉ ብዙ ነገር ግን ትኩረት የሚሰጠው አንደኛ የማክሮ ኢኮኖሚክ ማረጋጋት stability ያስፈልጋል አንዱ ኢንፍሌሽን ነው ማለት የምንዛሪውን ማረጋጋት በማክሮ ደረጃ ነው ማውራሽ ግን አሁን ኦሬዲ ኮሜንሽን አድርገሻል ማኒፋክቸሪንግ ላይ ራሱ ትኩረት ብንሰጥ ይሄ በተለይ በብዙ ሚሊዮን ኢትዮጵያኖች ስራ ላይ የሚውሉበት ልብስ ጫማ ይሄ እነ ቻይና አሁን መስራት አንፈልግም እኛ ሀብታም ነን ያሉ ወደኛ የሚያመጡትን እነሱ መሳብ FDI ይሄ ውጭ ቀጥታ ኢንቨስትመንት በከፍተኛ ኢትዮጵያ ኦሬዲ ከሳሃራ በታች ካሉት አገሮቹ ሶስተኛ ደረጃ ነች አሁንም ያለፈው አንክታድ የሚባለው የዩናይትድ ኔሽንስ የሚያወጣ ዴታ ቢታይ ባለፈው ሶስተኛ ነበረች እሱን አጠናክሮ መሄድ FDI በጣም ያስፈልገናል ከውጭ ምንዛሪ አሁን አንዱ ትልቁ ቻሌንጅ ማኒፋክቸሪንግ ሌሎችን የሚያመጡ የውጭ ምንዛሪ ጥረት ነው እሱን እንዴት ነው የምንጨምረው ለምሳሌ ሲምፕል ኤግዛምፕል ልስጥሽ የኛ የምንለው ውጭ ምንዛሪ በቀላሉ የሚመጣል ይሄ ዳያስፖራ የሚልከው አሁን 5 ቢሊዮን ተልኳል አንዳንድ የፖሊሲ ትዊክስ ማስተካከል ብናደርግ 10 ቢሊዮን ማይገባ እኔ በግልጽ ነው መነግርሽ ዱዋል ኤክስቼንጅ ሬት ቢኖር ለምሳሌ አሁን ኦፊሻል ኤክስቼንጅ ሬት አለ ለዳያስፖራ ለየት ያለ ኤክስቼንጅ ሬት ነው 5 10 ቢሊዮን ይገባል 53 ኤክስቼንጅ ሬት ኦፊሻሉ ለምን 65 70 እናደርገው ምንጩም ዴስቲኔሽኑ የታወቀ ነው እንዲህ ያለ ካደገን የታያዙ ነው የፎሬን ኤክስቼንጅ ሾርቴጅ ምርት ላይ ቀንሳ ይጨምር ባዋጋ ግሽበት ያመጣል እንዴ ያሉ ግን ብዙ ተሰርቷል እየተሰራ ነው በኔ ግምት እንዳልኩሽ IMF ነው የጠቀስኩት ለዚህ ነው ያወጣውታ አለ ኢትዮጵያ መንግስት ያወጣል IMF ራሱ 5.7% ብሏል ከሁለት ከሶስት አመት በኋላ 10-11% የምንደርስበት ጥሩ ደላለ ማለት ነው በጣም አመሰግናለሁኝ የመጣኔ ሀብት ባለሙያ ዘመዴነህ ንጋቱ መልካም ቀን ይሁንልዎት እኔም አመሰግናለሁ መቼም በእነዚያ ሁሉ ዘመናት ወጥተው ወርደው ጥረው ግረው በሐላል መንገድ ያጠራቀሙት ገንዘብ ዛሬ የተሻለ ጥቅምና ትርፍ እንዲያስገኝሉ ይፈልጋሉ። የኢትዮጵያ ንግድ ባንክ ሲቢኢ ኑር ለዚህ ፍላጎቶ የሸሪያ መርህን መሰረት ያደረገ አማራጭ መፍትሄ አቅርቦልዎታል። ባንካችን በሙዳራባ ኢንቨስትመንት ሂሳብ ውስጥ ተቀማጭ ያደረጉትን ገንዘብ ሐላል በሆኑ የሥራ ዘርፎች ላይ ፋይናንስ በማድረግ ከሚገኘው ትርፍ ከፍተኛውን ድርሻ የሚካፈሉበት አገልግሎት አቅርቦ በርካቶች እየተጠቀሙበት ይገኛሉ። እርሶም የተለያዩ የህብረተሰብ ክፍሎችን ፍላጎት ታሳቢ ያደረጉ በሂሳብ ደብተር የሚንቀሳቀሱ የቁጠባ ሂሳቦችና በሰርተፍኬት የሚንቀሳቀሱ የጊዜ ገደብ ኢንቨስትመንት ሂሳቦች ተጠቃሚ ሆኑ። አገልግሎቱን በሁሉም የባንካችን ቅርንጫፎች ውስጥ ያገኛሉ። እንኳን ለመውሊድ በዓል በሰላም አደረሳችሁ። ሲቢኢ ኑር የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ አራት ማዘን አሁንም እንደቀጠለ ነው። የፌዴሬሽን ምክር ቤት ሁለተኛ አመት የስራ ዘመን አንደኛ መደበኛ ስብሰባውን እያካሄደ ነው። ምክር ቤቱ የሁለተኛ አመት መደበኛ ስብሰባ ቃለ ጉባኤውን መርምሮ በ109 የድምጽ ድጋፍ ያጸደቀ ሲሆን በተመሳሳይ የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ ያቀረበውን የ2015 ዓ.ም አመታዊ እቅድ ገምግሞ አጽድቋል። ከድጎማ በጀት ማከፋፈያ ቀመር ጋር ተያይዞ የህዝብና ቤት ቆጠራ ለመደረጉ ቀመሩን ለማሻሻል እንዳይቻል ምክንያት መሆኑ የተነሳ ሲሆን በዚህ አመት ህዝብና ቤት ቆጠራውን ማካሄድ በሚቻልባቸው መንገዶች ላይ ትኩረት ማድረግ እንደሚገባም የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ ሰብሳቢው አቶ ሽመልስ አብዲሳ ተናግረዋል። ምክር ቤቱ በአሁኑ ሰዓት የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ባቀረበው የ2015 ዓ.ም አመታዊ እቅድ ላይ እየተወያየ ይገኛል። ምክር ቤቱ ከዚህ በተጨማሪም በህገ መንግስት ጉዳዮች አጣሪ ጉባኤ የህገ መንግስት ትርጉም አያስፈልጋቸውም በሚል ውሳኔ በተሰጠባቸውና ለምክር ቤቱ በይግባኝ በቀረቡ አቤቱታዎች ላይ በህገ መንግስት ትርጉምና የውሳኔ አፈጻጸም ክትትል ቋሚ ኮሚቴ የቀረቡ የውሳኔ ሀሳቦችና ሌሎችንም ለዕለቱ የተያዙ አጀንዳዎች መርምሮ ያጸድቃል ተብሎ ይጠበቃል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን አሸናፊ እንዳለ በቀጥታ መስመራችን ላይ ነው የሚገኘው። አሸናፊ፣ ጤና ይስጥልኝ፣ እንደምን ዋልሃል? የምክር ቤቱ የግማሽ ቀን ውሎ ምን ይመስላል? መረጃዎችን አድርሰን አመሰግናለሁ መታሰቢያ። እንግዲህ በትናንትናው ዕለት የሁለቱ ምክር ቤቶች የጋራ መክፈቻ ማካሄዳቸው የሚታወስ ነው። በዛሬው ዕለት ደግሞ የተካሄደው የፌዴሬሽን ምክር ቤት ስድስተኛ ዙር ሁለተኛ የስራ ዘመን አንደኛ መደበኛ ጉባኤ ነው። በዋነኛነት የጉባኤው ትኩረት የነበሩት ስድስት የሚቀርቡ አጀንዳዎችን መርምሮ ማጽደቅ ነበረ። ከነዚህ አጀንዳዎች መካከል ደግሞ ቀደም ብለን የጠቀስናቸው በተለይም ደግሞ ከዚህ ከድጎማ በጀት ጋር በተያያዘ እንዲሁም ደግሞ ከማንነትና ወሰን ጋር በተያያዘ የቀረቡ ጉዳዮች ምክር ቤቱ አባላት ሀሳብና አስተያየት የሰጡባቸው ናቸው። ከድጎማ በጀት ጋር በተያያዘ በተለይም በ2015 ዋነኛ ትኩረት ሰጥቶ ሊሰራባቸው የሚገቡ ጉዳዮች እንዳሉ ተነስቷል። ከዚህም ጋር በተለይ የክልሎች የገቢ አቅምን ማሳደግ ላይ ትኩረት ተደርጎ ሊሰራ እንደሚገባ ነው የተነሳው። የክልሎች የገቢ አቅም በሚፈለገው ደረጃ እያደገ አለመምጣቱ ተነስቷል። ለዚህ ደግሞ የተለያዩ ምክንያቶች የሚጠቀሱ ነው የሚሆነው። በተለይ ደግሞ ከዚህም ካለማደጉም ጋር ደግሞ በተጨማሪ ወይም ደግሞ በተጓዳኝ የድጎማው ፍትሐዊነት ላይ ወይም ክፍፍል ላይ ሰፊ ክፍተቶች እንዳሉ ተነስቷል። እዚህ ላይም በተለይ ግምገማውን ማጠናከርና ያለውን ክፍተት መሙላት ዋነኛ ትኩረት ሊደረግ እንደሚገባ ነው የተነሳው። ከዚህ በተጓዳኝ በተለይ ደግሞ የዚህ የድጎማ በጀት ማሻሻያው ቀመር እንደሚያስፈልግና ሊዘጋጅ እንደሚገባ ተነስቷል። ሊዘጋጅ ያልቻለባቸው ምክንያቶች በተለይ ለዚህ ቀመር ለመዘጋጀት ዋነኛ መስፈርት የሚሆነው በተለይ የህዝብና የቤት ቆጠራውን ማካሄድ ነው። ቀደም ብለሽ አንቺም በዜናው ላይ እንዳነሳሽው መታሰቢያ፣ በተለይ ደግሞ በሀገሪቱ ባለው ነባራዊ ሁኔታ ይህንን ህዝብና ቤት ቆጠራ ማካሄድ አልተቻለም። ስለዚህ ቀመሩን ለማሻሻል ደግሞ ይህንን ህዝብና ቤት ቆጠራ ማካሄድ ወሳኝ ነው። ትኩረት ተደርጎ ሊሰራበት እንደሚገባም ነው እንዲሁ የተነሳው። ከወሰንና ማንነት ጋር በተያያዘ ደግሞ በተለይ ቋሚ ኮሚቴው ያቀረባቸው ሀሳቦች አሉ። የሚቀርቡ ጥያቄዎች ጥናት እንደሚያስፈልጋቸውና አሳታፊ ሊሆኑ እንደሚገባቸው በዋነኛነት ተነስቷል። በተለይ ደግሞ የምክር ቤቱ አፈ ጉባኤ አቶ አገኘሁ ያነሷቸው ሀሳቦች አሉ። በተለይ ክልሎች እንደዚህ አይነት ጥያቄዎች በሚቀርቡበት ጊዜ ቢሮቸው ክፍት ሊሆን እንደሚገባ ነው ያነሱት። ምክንያቱም ህብረተሰቡ ዲሞክራሲያዊ መብቱን መለማመድ እንዳለበትና እንደዚህ አይነት ጥያቄዎች ሲመጡ ደግሞ መግፋት እንደማይገባባቸው ነው የክልል ርዕሳነ መስተዳድሮች በዋነኛነት የተነገራቸው። በተለይ እንደዚህ አይነት ሀሳቦች አንድ ቦታ የሚያልቁ አይደሉ። ምክንያቱም ክልሎች ውሳኔ የማይሰጧቸው ወይም ደግሞ ለመወያየት ክፍት የማያደርጓቸው ከሆነ ሂደታቸውን እየጠበቁ ወደ ላይ መሄዳቸው ስለማይቀር ዞሮ ዞሮ በአጭሩ መፍታት የሚቻልባቸው መንገዶች ካሉ እነዚህ ላይ ትኩረት ማድረግ እንደሚያስፈልግ ነው የተነሳው። ሌላው በዋነኛነት አንዳንድ ጊዜ መፍትሄ የተሰጥቷቸውም ጭምር እንኳን ትግበራቸው ላይ ክፍተት ያለባቸው እንዳሉ እንዲሁ በቋሚ ኮሚቴው በኩል የተነሱ ሀሳቦች አሉ። በዋነኛነት በዚህ ዓመት ስድስት የማንነት ጥያቄዎችን ውሳኔ ለመስጠት መታቀዱ በቅድ ደረጃ መቀመጡ ነው የተነገረው። እነዚህና ሌሎችም አራት ጉዳዮች ላይ ምክር ቤቱ ተወያይቶ አጽድቋል። እንግዲህ አጠቃላይ አሁን ላይ የአንደኛ መደበኛ ጉባኤው በአሁኑ ሰዓት ተጠናቋል ማለት ነው። ይህንን ይመስላል አጠቃላይ ምስሉ። አመሰግናለሁ አሸናፊ። ተመልካቾቻችን፣ የቲቪ አራት ማዕዘን አሁንም እንደቀጠለ ነው። የሰዓቱን ዋና ዋና ጉዳዮች ማስታወሳችሁ፣ የፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባውን እያካሄደ ነው። ለመንግስት የሰላም አማራጭ ስኬታማነት የትግራይ ክልል ህዝብ ድጋፍና አጋርነቱን እንዲያሳይ የህዝብ ተወካዮች ምክር ቤት አባላት ጠየቁ። በሩሲያና በዩክሬን መካከል ተጠናክሮ የቀጠለው ጦርነት ወደ ኒውክሌር ጦርነት እንዳያመራ ስጋትን መደቀኑ ተገለጸ።
መንግስት በ2015 ዓመተ ምህረት በሀገሪቱ ሰላምና ጸጥታ እንዲሰፍን ትኩረት ሰጥቶ እንደሚሰራ መግለጹ ለሰላም ያለውን ቁርጠኝነት የሚያሳይ መሆኑን ኢቲቪ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ገለጹ። ከመንግስት በተጨማሪ ሁሉም አካላት የበኩላቸውን ሊወጡ እንደሚገባም ነው ነዋሪዎቹ ያነሱት። አባዲ ወይናይ አስተያየቶቹን አሰባስቧቸዋል፣ እንደሚከተለው ይቀርባል። የሰሜኑ ጉዳይም ብቻም ሳይሆን በሀገሪቱ ውስጥ የተለያዩ ቦታዎች ላይ ችግሮች አሉ። እነዚህን ችግሮች ትኩረት መስጠት አለበት መንግስት። እና ያየሁት ምንድን ነው፣ በአጠቃላይ አንድ ሀገር በሰላም እንድትኖር ሉዓላዊነቷ እንዲከበር ያው ህገ መንግስታዊም ነው ቢቻል በድርድር ማስቀረት አለበት። አለዛም ደግሞ የራሱ የሆነ አቅጣጫ ህዝቡን በማማከር ሰላም የሚሰፍንበትን የሰላም አባቶችን፣ የእምነት አባቶችን፣ ትላልቅ ሰዎችን፣ የአካባቢ ሰዎችን በመያዝ ለድርድሩ በሩን ክፍት ማድረግ አለበት። ትኩረት እናደርጋለን ብሎ በገለጹ መሰረት ትኩረት አድርጎ ሊሄድበት ይገባል የሚል እምነት አለኝ። መንግስታችን በተለያየ ጊዜ የሰላም ጥሪ ማቅረቡ ይታወቃል። ተያይዞም ለሰላምና መረጋጋት ያለውን ቁርጠኝነት አሳይተዋል። ይሄ መደነቅ ነገር ነው። አሁንም ቢሆን ሰላም ከሁሉ በላይ አስፈላጊ ስለሆነ መንግስታችን ያቀረበውን የእርቅና ድርድር ጥያቄ ተሰምቶ በእነሱ ዘንድም ቢሆን ሰላም መውረድ አለበት። ቢኮዝ ጦርነት ማለት ምንም ማንንም አያዋጣ፣ ሶሻሊ ኢኮኖሚካሊ መረጋጋት አይመጣም ማለት ነው። መንግስት ለሰላም ቁርጠኛ መሆኑን ከጅምሩ አንስቼ እኔ በጣም ይገባኛል። ከመጀመሪያም እዚህም ደረጃም ሳይደረስ በፊት ምን ያህል ትዕግስት እንደነበረ፣ ምን ያህል ልመና እንደነበረ፣ እኛም እናቶች ምን ያህል ያለቀስን እንደነበረ ሁላችን የምናውቅ ጉዳይ ነው። ለድርድሩም ቢሆን ቅድሚያ ሰጥቶ ሁሉም ነገር በሰላም ሆኖ ህዝባችን ከለቅሶ ከሮሮ ከጩኸት እንዲድን እንፈልጋለን። ፕሬዚደንቱ ያስቀመጡት በጎ ነገር ነው። በሀገሪቷ ሰላምን ማስፈንና ያለውን ነገር መንግስት ለሰላም ራሱን እንዳዘጋጀ ግልጽ ነው። ግን ከአሸባሪ ወገን ለሰላም እጁን ይዘረጋ አይደለም። ሲያመቸው እደራደራለሁ ይላል። ሳያመቸው ደግሞ ሲቀር ያው በጉልበትና የትምኪት እንትኑን ያለቀቀው ነው እና ከዛ አኳያ ነው ማህበረሰቡ በየትኛውም ከትንሽ እስከ ትልቅ ለሰላም ዘብ መቆም መቻል አለበት። በዚህ ረገድ ውጤታማ የሆነ የቅንጅት ስራዎች መስራት ከተቻለ በአጭር ጊዜ የነበረው የሀገራችን ሰላም ይመለሳል የሚል እምነት አለ። ይሄ በአንድ ወገን ብቻ ውጤታማ ሊሆን የሚችል ስላልሆነ ሁሉም ሰው ተረባርቦ ለማደግ ለመኖር የተለያዩ የኢኮኖሚ የማህበራዊ የፖለቲካዊ እንቅስቃሴዎችን ውጤታማ ለማድረግ ቅድሚያ ሰላም። ስለዚህ ይህንን ተገንዝቦ የሚጠበቅብኝ ምንድን ነው የሚለውን ነገር ውጤታማ ማድረግ አለበት ብዬ አምናለሁ። የ12ኛ ክፍል መልቀቂያ ብሔራዊ ፈተና በዩኒቨርሲቲዎች መሰጠቱ የትምህርት ጥራትን ለማሳደግና በራሳቸው የሚተማመኑ ወጣቶችን ለመፍጠር የጎላ ሚና እንደሚኖረው የባህር ዳርና የሰላሌ ዩኒቨርሲቲ ፕሬዝዳንቶች ተናገሩ። በዩኒቨርሲቲዎቹ የተመደቡ ተፈታኞች ተማሪዎችም ፈተናቸውን ተረጋግተው እየወሰዱ እንደሚገኙ ነው የተገለጸው። ኤዶም አማረ። የ12ኛ ክፍል መልቀቂያ ብሔራዊ ፈተና በዩኒቨርሲቲዎች መሰጠቱ ተወዳዳሪ ትውልድን ለመገንባትና የትምህርት ጥራትን ወደሚፈለገው ደረጃ ለማምጣት አስተዋጽኦ የላቀ መሆኑን የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኝ ገልጸዋል። ዩኒቨርሲቲው በመጀመሪያ ዙር የተመደቡለትን ከ35,000 በላይ የማህበራዊ ሳይንስ ተማሪዎች በትናንትናው ዕለት አስፈትኗል። የዩኒቨርሲቲው ፕሬዝዳንት ዶክተር ፍሬው ተገኝ የፈተናውን መጀመር አስመልክቶ እንደገለጹት የ12ኛ ክፍል መልቀቂያ ብሔራዊ ፈተና በዚህ መልክ እንዲሰጥ የተወሰደው እርምጃ ጥያቄ ሲነሳበት የነበረውን የትምህርት ጥራት ወደሚፈለገው ደረጃ ለማምጣት የሚያስችል መሆኑን አመላክተዋል። ዘንድሮ በዩኒቨርሲቲዎች መሰጠቱ ቅድም እንደተባለው አንዱ ኩረጃን ማስቀረት ነው። ሁለተኛ ደግሞ የትምህርት ጥራቱን በትክክል ወደ ትራክ ለመመለስ አንዱ መንግስት የወሰደው ጥሩ ውሳኔ ብዬ ማስበው የዚህ ዓመት ውሳኔ ነው። ለምን ቢባል ወደ ዩኒቨርሲቲ መግባት ያለባቸው ብቻ እንዲገቡና ያ ማለት ደግሞ የትምህርት ብክነት በእጅጉ ይቀንሳል ብለን እናስባለን። በሚቀጥለው ዓመት ለምን ኩረጃ በሌለበት የተፈተኑ ልጆች ወደ ዩኒቨርሲቲ ገቡ ማለት የተሻሉ ተማሪዎች ገቡ ማለት ነው። ያ ዩኒቨርሲቲ ላይ የሚታየውን የትምህርት ብክነት ይቀንሰዋል ብለን እናምናለን። በተያያዘም በሰላሌ ዩኒቨርሲቲ ከ8600 በላይ ተማሪዎች የ12ኛ ክፍል መልቀቂያ ብሔራዊ ፈተናን እየወሰዱ ሲሆን በሰሜን ሸዋ ዞን በሚገኙ 16 ወረዳዎችና 2 ከተማ አስተዳደሮች የሚገኙ ተፈታኞች የ12ኛ ክፍል መልቀቂያ ፈተናን በሰላሌ ዩኒቨርሲቲ በመውሰድ ላይ ይገኛሉ። በትናንትናው ዕለትም በተቀመጠው መርሃ ግብር መሰረት ተማሪዎች በጠዋትና ከሰዓት በኋላ ፈተናውን በሰላምና በተረጋጋ መልኩ መውሰዳቸውን የሰላሌ ዩኒቨርሲቲ ፕሬዝዳንት ዶክተር ገናና ጎፌ ገልጸዋል። ተማሪዎች ትልቁ ነገር በራስ መተማመን እንዲመጣ ነው። ተማሪ ራሱ ችሎ ነገም ወደ
ከፍተኛ ትምህርት እንዲሄድ ነው እና ለዚህ በአእምሮ ሳይኮሎጂካሊ ተረጋግቶ ቀሪውን የሚሰጣቸው ፈተናዎች እንዲፈተኑ በተረጋጋ መንፈስ ከነሱ የሚጠበቀው ፈተናው ክፍል ገብቶ የራሳቸውን ስራ ብቻ እንዲሰሩ ነው። ሌሎች ዩኒቨርሲቲ አስፈላጊውን ድጋፍ ያደርጋል። ተረጋግቶ ቤተሰብ እንዳለው ከቤተሰብ የሚያገኙትን ሁሉ እዚህ አማልተ ስለምናንከባክባቸው በፈተናው ስራ ላይ ብቻ እንዲያተኩሩ ጥሬን አቀርባለሁ። ኢዜአ ያነጋገራቸው ተፈታኝ ተማሪዎች ብሔራዊ ፈተናውን በዩኒቨርሲቲዎች እንዲሰጥ መደረጉ ኩረጃን ለመከላከልና ብቁ ዜጋን ለማፍራት ወሳኝ መሆኑንም ገልጸዋል። የፈተና አሰጣጡ በጣም ጥሩ ነው። ያው ሁሉም ተማሪ የየራሱን ነው የሚሰራው። መኮራረጅ የለም፣ አጤራ ይዞ መግባት የለም። የራሱን የተሰጠውን ወርክሺት ከሱ ላይ ነው የሚሰራው። ወደኋላ የሌላውም መመልከት የለም። የራሱን በቃ እንትን ብሎ የራሱን ብቻ ነው የሚሰራው። ምንም ችግር የለውም። እስካሁን በጣም እያንከባከቡ ነው፣ ተመችቶናል። በጣም ነው የምናመሰግናቸው። የስራችንን እንድናገኝ ትልቅ አስተዋጽኦ አለው። በለፍተንም ልንወድቅ እንችላለን፣ ግን ያው ኩረጃ ለመኖሩ ጥሩ ነው ብዬ ነው የማስበው እኔ። የአርሲ ዩኒቨርሲቲ የ12ኛ ክፍል ብሔራዊ ፈተና ያለምንም ችግር እያከናወነ መሆኑን አስታወቀ። የዩኒቨርሲቲው ፕሬዚዳንት ዶክተር ድጉማ አዱኛ ለቁጥጥር የሚያስፈልጉ ቴክኖሎጂዎች በስራ ላይ መዋላቸውንም ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን በስፍራው የሚገኘው ባልደረባችን ሳዳት መሐመድ ሳኒ በቀጥታ የስልክ መስመራችን ላይ ይገኛል። ጤና ይስጥልን ሳዳት፣ እንዴት ውለሃል? ሰላም ነኝ። ሁለተኛ ቀኑን የያዘው ሀገር አቀፍ ፈተና አንተ ባለህበት ቦታ እንዴት እየተካሄደ ነው? እንግዲህ የአርሲ ዩኒቨርሲቲ ቁጥራቸው ከ13,000 በላይ የሚሆኑ የ12ኛ ክፍል ተፈታኞችን ተቀብሎ በመፈተን ላይ ይገኛል። ከጤና ካምፓሱ በስተቀር በሁሉም ካምፓሶቹ ተማሪዎችን ተቀብሎ እያስፈተነ ነው የሚገኘው። በዚህ ሂደት ውስጥ እንግዲህ የተለያዩ ፈተናውን ለማካሄድ የሚያስችሉ ቴክኖሎጂዎችን በመጠቀም ፈተናው የበለጠ ደህንነት የተሞላበት እንዲሆን ማድረግ ችሏል ማለት ነው። የዩኒቨርሲቲ ፕሬዚዳንት ዶክተር ድጉማ አዱኛ እንደገለጹ እኛም በአይናችን መመልከት እንደቻለው በሁሉም ካምፓሶች በእያንዳንዱ መፈተኛ ክፍሎች ካሜራዎች አሉ። እያንዳንዱ የተማሪ እንቅስቃሴዎችን ማየት ይቻላል፣ የፈታኞችንም እንቅስቃሴ እንደዚሁም ሌሎች ግቢ ውስጥ የሚደረጉትን እንቅስቃሴዎች መመልከት ይቻላል ማለት ነው። በፈተና ሂደት ውስጥ ያሉትን ይሄ ይበልጥ እየተካሄደ ያለውን በፈተና ጊዜም እየተካሄደ ያለው ሁኔታዎችን ለመረዳት የሚያስችል እና ቁጥጥሩን የበለጠ ክፍል ውስጥ ካሉ ፈታኞች ባሻገር ሌሎችን የሚመለከታቸው አካላትን እንዲመለከቱ የሚያስችል ነው ማለት ነው። ከዚህ ባሻገር ለተማሪዎች የሚያስፈልጉ ሁሉም ግብዓቶች ተሟልተው አሁን ሁለተኛ ቀን የያዘው ፈተናው የጠዋቱ ክፍለ ጊዜ ፈተና ተጠናቆ የሰዓቱ ክፍለ ጊዜ ነው የሚጠበቀው። እንግዲህ በዚህ ሁኔታ ላይ ያለው የፈተና ሂደት በነገ ሁለት ይጠናቀቃል ተብሎ ነው የሚጠበቀው። ለጊዜው ያለን መረጃ ይህን ይመስላል። መታሰቢያ አመሰግናለሁ ሳዳት፣ መልካም ቀን። በተመሳሳይ በአፋር ክልል የሚገኙ የ12ኛ ክፍል መልቀቂያ ፈተና ተፈታኞች በሰመራ ዩኒቨርሲቲ ፈተናውን እየወሰዱ ነው። የክልሉ ትምህርት ቢሮ ኃላፊ አቶ አሊ መሐመድ ፈተናው በሰላማዊ መንገድ እየተካሄደ መሆኑን በዚሁ አጋጣሚ ተናግረዋል። አጠቃላይ ከ84.5% በላይ ተማሪዎች እየተፈተኑ ይገኛሉ ማለት ነው። ከዛ ውስጥ 15.5% ደግሞ ፈተናው ላይ ያልተገኙ ናቸው። 15.5% ማለት ለምንድን ነው ያልተገኙት በሚል ስንገመግም ደግሞ እነዚህ አምና በጦርነት ምክንያት በድጋሚ ፈተና እንዲወስዱ ብለን ትምህርት ሚኒስቴር ከፈቀደላቸው ተማሪዎች መካከል የሚገኙ ተማሪዎች ናቸው። እነዚህ ተማሪዎች በተለያዩ ሙያዎች የተሳተፉና የሚማሩ በዲፕሎማ በተለያዩ ሙያ የተሰማሩ መሆናቸውን ነው የተረዳ ነው። ስለዚህ አጠቃላይ በአፋር ብሔራዊ ክልላዊ መንግስት የፈተናው አሰጣጥ በጣም ጥሩና ምንም አይነት ችግር የሌለበት እና ሙሉ በሙሉ በሰላማዊ መንገድ እየሄደ ይገኛል ማለት ነው። ዛሬ ሁለተኛ ቀናቸው ነው። በቴክኖሎጂ የታገዘና ሁሉም ቦታ እኩል ጥራት ያለው ትምህርትን ለማዳረስ ሚና ይኖረዋል የተባለ ፈጠራ በሳይንስ ሙዚየም ላይ እይታ ቀርቧል። በሌላ በኩል የተደራጀ የትምህርት የመረጃ አያያዝና ምዝገባ ስርዓትን የሚያግዝ ቴክኖሎጂ መሰራቱን የተነገረው ፋሲካ እያሌው ጥራት ያለው ትምህርት ተደራሽነት
የሀገሪቱ የአመታት የትኩረት አቅጣጫ ቢሆንም ይህን ማሳካት ግን አዳጋች ሆኖ ቀርቷል። ይህን ለመቀየር መፍትሄ ሆነው ከመጡ አማራጮች መካከል ታዲያ ኢትዮ ቴሌኮም ያበለጸገው የስማርት ኤጁኬሽን ወይም የትምህርት አሰጣጡን በቴክኖሎጂ የማገዝ ስርዓት በሳይንስ ሙዚየም ለእይታ ቀርቧል። በዚህ በቴክኖሎጂ የታገዘ ስርዓት ታዲያ የዘመኑ ቤተ ሙከራዎችን ጨምሮ አስፈላጊ የትምህርት ግብዓቶች የተሟሉለት ነው። ስማርት ኤዱኬሽን የሚያገለግለው ከአንድ ሴንተር ሆኖ ብዙ ዩኒቨርሲቲዎችንና ብዙ ትምህርት ቤቶችን እንዲሁም ተማሪዎችን በርቀትም በክፍልም ለማገልገል የተቋቋመ ሲስተም ነው። መደበኛውን የትምህርት አሰጣጥ በረዳትነት የተቋቋመ ነው። እሱን የሚተካ ባይሆንም እሱን በተሳለጠና በተሟላ መልኩ እንዲያገኙ ተማሪዎች የሚረዳ ነው። በአንዳንድ የላብራቶሪ ጉድለት ምክንያት ሊኖሩ የሚችሉትን ክፍተቶች የሚሞላ አንድ ላብራቶሪ ወጪ በጣም ብዙ ገንዘብ ነው የሚወጣ። ያንን ወጪ የሚተካ ኢንዘሚን ታይም ደግሞ ተማሪዎች በፈተና ጊዜ ቺት እንዳያደርጉ የሚከላከል ሲስተም አለው። ሌሎችም ኦንላይን ሪሶርሶች ተቀምጠው ተማሪዎች ሊያገኙት የሚገባው ማንኛውም ነገር እንዲያገኙ የሚረዳና ለመምህራንም ስራ የሚያቀል ሲስተም ነው ማለት ነው። ይህ ታዲያ በሁሉም ቦታ እኩል ጥራት ያለው ትምህርትን ለማዳረስ ሚና እንደሚኖረውም ተገልጿል። አንድ ጥሩ አስተማሪ አንድ ዩኒቨርሲቲ ውስጥ ለምሳሌ ከተገኘ የእሱን አስተምህሮ ሁሉም ትምህርት ቤቶች ላይቭ እንዲከታተሉ ኦፍላይንም ኦንላይንም ያወረዱ እንዲከታተሉ የሚረዳ ሲስተም ነው። ኦንላይንም ጥያቄ መጠየቅ ይቻላል፣ ኦፍላይንም ጥያቄ መጠየቅ ይቻላል። ስለዚህ ጥሩ ተሞክሮችን ሼር የምናደርግበት ተማሪዎች በተለይ ሲሙሌሽን ወቅት ከጥሩ መምህር ሊያገኙ የሚገባቸውን ነገሮች ሼር እንዲያደርጉ ይረዳል ማለት ነው። በተለይ ጥራትን መሰረት አድርጎ ተደራሽነትን በኢንተርኔት እና በዛ በኢንተርኔት ዙሪያ ባሉት ዲቫይሶች በመጠቀም ተደራሽነቱን ሙሉ ማድረግ ይቻላል ማለት ነው። በሌላ በኩል በሀገሪቱ ያለው የትምህርት መረጃ አያያዝ የተደራጀ አለመሆኑ በርካታ ፈተናዎችን ሲፈጥር ቆይቷል። ይህ በአርቲፊሻል ኢንተለጀንስ ኢንስቲትዩት ያበለጸገው የከፍተኛ ትምህርት ተቋማት የመረጃ አያያዝና ምዝገባ ስርዓት ታዲያ ለዚህ መፍትሄ ይዞ የመጣ ይመስላል። እንደ ሀገር ዌል ፎርማትድ የሆነ ሪል ታይም ዳታ የለንም። ስራ አገልግሎቱን የሚሰጠው ማኑዋል በሆነ ወይ ስለነበረ ጥቂት ጊዜን የሚፈጅ ስራው ብዙ ጊዜያትን የሚፈጅበት ነበረ። በትምህርቱ ዘርፍ ላይ ያለንን የመረጃ አያያዝ ምን ያህል የተማረ ኃይል አለን፣ ምን ያህል መምህራን አሉን፣ ምን ያህል የግል ከፍተኛ ትምህርት ተቋማት አሉን የሚለው በቀላሉ ዌል ፎርማትድ በሆነ ወይ ሪል ታይም ዳታ እንድናገኝ የሚያችለን ሲስተም ነው። የግል ከፍተኛ ትምህርት ተቋማት ከባለስልጣኑ ማግኘት ያለባቸውን አገልግሎቶች በተቀላጠፈ መንገድ እንዲያገኙ ያስችላቸዋል። እንዲሁም ተማሪዎች የሚፈልጉትን መረጃ ስፔሻሊ ማን እውቅና አለው፣ በምን ፕሮግራም ሌቭል፣ በምን ሞዳሊቲ የሚለውን በቀላሉ ማግኘት ይችላሉ። ይህ ስርዓት ታዲያ በሀገሪቱ ለሚወጡ ፖሊሲዎችና ለሚወሰኑ ውሳኔዎችም ተጨባጭ መረጃ ለማግኘት ከፍተኛ አስተዋጽኦ እንደሚኖረውም ተገልጿል። ከዚህም ባለፈ የዘርፉ ፈተና የሆነውን የሐሰተኛ ትምህርት ሰነድ ለመቆጣጠርም ያግዛል ተብሏል። በዋናነት የሐሰት እውቅና ሰርቲፊኬትን ይቆጣጠርልናል። ያ ማለት አንድ ተማሪ ሲመዘገብ ጀምሮ ሲሚስተሮቹን ሙሉ ሪጅስተር እንዲያደርግ ያስገድደዋል። ከዛ በተጨማሪ ኖቶሊ ሲሚስተር ፕሮግረሳቸውንም እንዲያስገባ ያስገድዳል። በዛ ልክ ሲጨርስ አውተንቲኬት መደረግ ይችላል። ካልጨርስ አውተንቲኬት መደረጋል። ላይክ እንደ ድሮ የትምህርት ተቋሙ ላይክ አስመርቅ ያለው ብቻ ስላለ አውተንቲኬት መሆን አይችልም። ይህንን በዋናነት ይቀርፋል። የሀገሪቱ የትምህርት ስርዓት ላይ የሚታዩ ክፍተቶችን ለማሻሻል የሚያስችሉ ስራዎችን ለማገዝ እነዚህ በዘርፉ የተጀመሩት ቴክኖሎጂ ተኮር ተግባራት የሚኖራቸው አስተዋጽኦ ጉልህ መሆኑም ተገልጿል። በደቡብ ክልል የሚገኙ የቱሪስት መዳረሻዎችን ማስተዋወቅና ማልማት የክልሉ መንግስት ዋነኛ ትኩረት መሆኑን የደቡብ ክልል ባህልና ቱሪዝም ቢሮ አስታወቀ። አዲስ እሳቤ ለቱሪዝም በሚል መሪ ቃል በደቡብ ክልል ደረጃ የቱሪዝም ቀን ለ28ኛ ጊዜ በጎፋ ዞን ሳውላ ከተማ እየተከበረ ይገኛል። በ2014 ዓ.ም ከ3.9 ሚሊዮን በላይ ቱሪስቶች ክልሉን የጎበኙ ሲሆን ከዚህ ውስጥ 29 ሺህ የሚሆኑት የውጭ ሀገር ጎብኚዎች እንደሆኑ ነው የተገለጸው። በተያያዘው ዓመትም የውጭ ሀገር ዜጎችን ቁጥር 75 ሺህ ለማድረስ እየተሰራ ይገኛል ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሚካኤል ገዙ ከሳውላ ከተማ በቀጥታ መስመራችን ላይ ነው የሚገኘው። ጤና ይስጥልን ሚካኤል፣ እንደምንላሃል። በደቡብ ክልል የቱሪዝም መዳረሻዎችን ለማስተዋወቅ ያለመ ጉዞ በጋዜጠኞች በቱሪዝም ባለሙያዎች ሲካሄድ ቆይቶ ነበረ። ዛሬ ደግሞ የቱሪዝም ቀንን በማስመልከት ቱሪዝም ላይ ያተኮረ የፓናል ውይይት እየተካሄደ ይገኛል። እስቲ ያሉን መረጃዎች አድርሰን
መልካም አመሰግናለሁ። እንግዲህ በደቡብ ክልል ደረጃ ለ28ኛ ጊዜ የተከበረ የሚገኘውን የቱሪዝም ቀን ምክንያት በማድረግ የመገናኛ ብዙሃን ባለሙያዎች፣ የቱሪዝም ባለሙያዎች እንደዚሁም ደግሞ አስጎብኚዎች በደቡብ ኢትዮጵያ አካባቢ የሚገኙ የቱሪስት መዳረሻዎችን እንዲጎበኙ ተደርጓል። ባለፉት 5 ቀናት በክልሉ በተወሰኑ አካባቢዎች ላይ ተዘዋውረን የቱሪስት መዳረሻ ስፍራዎችን ለመመልከት ችለናል። በጌዲኦ ዞን የሚገኝ የጌዲኦ ጥምር ግብርና ጥብቅ ደን እንደዚሁም ደግሞ ትክል ድንጋይን ጨምሮ በከምባታ ጠምባሮ ዞን አምበሪቾ ተራራ ይህ የቆየ አካባቢ ቢሆንም ለቱሪስት ምቹ የማድረግ ወደ 777 የሚሆኑ ደረጃዎችን በመስራት አዲስ የቱሪስት መዳረሻ ነው። በስፋት ቱሪስቶች የጎበኙት የሚገኝ አካባቢ ነው። ከዛ ባለፈም ደግሞ በጋሞ ዞን ሄደን እንደዚሁም በጋሞ የአዞርባታን ከዛ ባለፈም ደግሞ የሞጎ ቃቃ መልካም ምድር የሚባል ስፍራን እንደዚሁም ከአርባ ምንጭ ከተማ ወደ 72 ኪሎ ሜትር ርቀት ላይ የሚገኝ ስፍራ ነው። በአብዛኛው በበረሃማ ስፍራዎች ላይ የሚገኝ አይነት የተፈጥሮ አቀማመጥ ያለው የተፈጥሮ የመሬት ገጽታን መመልከት ችለናል። ከዛ ባለፈም ደግሞ በዚህ በማዜ ብሔራዊ ፓርክ ውስጥ ተገኝተን በዚህ ፓርክ የሚገኙ የዱር እንስሳትን መመልከት ችለናል። ብርቅ የሆኑ የዱር አዋፍት እንስሳትን ትናንትና ጀምሮ መገናኛ ብዙሃን ጋዜጠኞች፣ በአጠቃላይ እዚህ የተገኘነው ባለሙያዎች ምልከታ አድርገናል። እንግዲህ በዋነኛነት የዚህ ጉዞ ዋነኛ ዓላማው የመገናኛ ብዙሃን ባለሙያዎች፣ አስጎብኚዎች እንደዚሁም ደግሞ የቱሪዝም ባለሙያዎች ከተለመዱ የቱሪስት መዳረሻዎች ባለፈ በመንግስት የሚለሙ እንደዚሁም ደግሞ በዞኖች በተለያዩ ግለሰቦች የሚለሙ ለቱሪስት መዳረሻነት ሊሆኑ የሚችሉ ያው ቱሪዝሙ በተለያየ መንገድ ለኢኮኖሚ የሚያበረክተው አስተዋጽኦም ከፍተኛ እንደሆኑ መጠን አዳዲስ የሆኑ የቱሪስት መዳረሻዎችን እንዲያውቁት ማድረግ ለመገናኛ ብዙሃኑ በቀጣይ ደግሞ ሌሎች በማሳወቅ አካባቢዎቹ ላይ የቱሪስት መዳረሻ እንዲሆኑ የሚሰሩ ስራዎች ደግሞ ማህበረሰቡም ጭምር እንዲጠቀሙባቸው ለማስቻል እነዚህ ባለሙያዎች እንዲጎበኙ ተደርጓል። ዛሬ እንግዲህ በዚህ በሰውላ ከተማም በደቡብ ክልል ደረጃ ለ28ኛ ጊዜ የሚከበረውን የቱሪዝም ቀን ምክንያት በማድረግ በርካታ እንግዶች በተገኙበት የፓናል ውይይት ተካሂዷል። በዚህ ስነስርዓት ላይ የደቡብ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ኃይለማርያም ተስፋዬ እንደዚሁም ደግሞ የክልሉ የኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሰናይት ሰለሞንን ጨምሮ ሌሎች እንግዶች ከየዞኑም የቱሪዝም ባለሙያዎችና የስራ ኃላፊዎች ተገኝተው በዚህ ውይይት ተካሂዷል። እንግዲህ በዋነኛነት አቶ ኃይለማርያም ተስፋዬ ካነሷቸው ጉዳዮች መካከል ደቡብ ክልልን በ2014 ወደ 3.9 ሚሊዮን የሚሆኑ ቱሪስቶች ጎብኝተውታል። ከዚህ ውስጥ አንቺም እንደገለጽሽው ወደ 29 ሺህ የሚሆኑ የውጭ ሀገር ቱሪስቶች ናቸው። እንግዲህ በዋነኛነት የውጭ ሀገር ቱሪስቶች ቁጥር የሚፈለገውን ያህል እንዳልሆነ አንስተዋል። ለዚህም እንደ ምክንያት ያነሱት በሰሜኑ ሀገሪቱ አካባቢ ያለው ግጭት እንደዚሁም ደግሞ ዓለም አቀፋዊ ሁኔታውን ጨምሮ ከኮቪድ ወረርሽኝ ጀምሮ ያሉ ዓለም አቀፋዊ ሁኔታዎች የኢንተርናሽናል ወይም ደግሞ ዓለም አቀፍ ጎብኚዎች ቁጥር እንዲቀንስ አድርጓል። እንግዲህ በአጠቃላይ ይህንን ለማሳደግ የሚያስችሉ ስራዎች ሊሰሩ ይገባል የሚል ሀሳቡ አንስተዋል። በዚህ ዓመትም ወደ 75 ይህንን አሀዝ ለማድረስ እንደሚሰራ ነው የገለጹት። እንግዲህ በአጠቃላይ እዚህ በፓናል ውይይቱ ላይም በክልሉ የሚገኙ የቱሪስት መዳረሻዎችን ማልማት ማስተዋወቅ በሚቻልባቸው ጉዳዮች ላይ መጠበቅ በሚቻልባቸው ጉዳዮች ላይ የተለያዩ ለውይይት መነሻ የሚሆኑ ጽሁፎች ቀርበው በተለያዩ አካላት አስተያየት ተሰጥቶባቸዋል። ከዛ ባለፈም ደግሞ የመገናኛ ብዙሀን ባለሙያዎች፣ አስጎብኚዎች፣ የቱሪዝም ባለሙያዎች ደግሞ እነዚህ አዳዲስ የቱሪስት መዳረሻ ሊሆኑ የሚችሉ የሚለሙ ቦታዎችን በስፋት ማስተዋወቅ ይገባል። የራሳችንን ሀብት በማስተዋወቅ ረገድ እያንዳንዱ ግለሰብ አሁን በተንቀሳቃሽ ስልኮቻቸው ጭምር የሚለቋቸው ቪዲዮዎች በዓለም አቀፍ ደረጃ ተጽዕኖ ማሳደር ስለሚችሉ የእያንዳንዱ ሰው ሚና ለቱሪዝሙ እድገት ትልቅ ድርሻ ያለው የሚለው ሀሳቦች በስፋት ተነስተዋል። በዚህም እንግዲህ በዚህ ባለንበት በጎፋ ዞንም የተለያዩ አይነት የአለባበሶች፣ የምግብ ስርዓቶች እንዲሁ ቀርበው መመልከት ችለናል። እንግዲህ በአጠቃላይ 28ኛው የደቡብ ክልል የቱሪዝም በዓልን ምክንያት ማድረግ እንደነዚህ አይነት ሁነቶች በክልሉ እየተካሄደ ነው የሚገኘው። አመሰግናለሁ ሚካኤል፣ መልካም ቀን ይሁንልህ። የ2014 ዓ ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና በተለያዩ የመንግስት ዩኒቨርሲቲዎች ውስጥ እየተሰጠ ይገኛል። የፈተና አሰጣጥ ሂደቱ ምን ይመስላል? በኢቲቪ ዜና ቻናል ይጠብቁን። በመደበኛና በበጋ መስኖ ስንዴ ልማት የሀገር ውስጥ ፍጆታን ከመቻል ባለፈ ለውጭ ሀገር ገበያም ለማቅረብ እየተሰራ ይገኛል። ኢቲቪም በአርሶ አደሩ ማሳ ተገኝቶ የግብርናውን እንቅስቃሴ በጥቅምት ወር ዘገባው ይመለከታል። የኢፌድሪ ሕዝብ ተወካዮች ምክር ቤት ባለፈው አንድ ዓመት የተለያዩ አዋጆችን፣ ደንቦችና መመሪያዎችን ሲያጸድቅ ቆይቷል። የኢቲቪ ዜና ቻናል ምክር ቤቱን የተመለከቱ ጉዳዮችን ወደ እናንተ ይዞ ይቀርባል። ይጠብቁን። መሰል የኩሬ ውሃ መበራከትና
የክረምቱ መውጣት ተከትሎ የወባ በሽታ ስርጭት ይከሰታል። ይህን ችግር ለመቀነስም ህብረተሰቡ የታቆሩ ውሃ በማፍሰስና የወባ በሽታ ስርጭት የሚቀንሱ እርምጃዎች ይጠበቅበታል። ይህ የጥቅምት ወር የትኩረት አጀንዳችን ነው። ይጠብቁን። ተደጋጋሚ የሰላም አማራጮች የቀረቡለት አሸባሪው የህወሓት ቡድን ለተዘረጉት የሰላም እጆች አዎንታዊ ምላሽ ከመስጠት ይልቅ አጎራባች የአማራና አፋር ክልሎች ላይ መጠነ ሰፊ ወረራን ፈጽሟል። አሁን ላይም መንግስት ወረራውን እየተከላከለ ጎን ለጎንም የሰላም ጥረቶች ላይ ስራዎችን በስፋት እያከናወነ ይገኛል። ለመሆኑ በቀጣይስ ወረራውን ለመቀልበስ ምን አይነት ስራዎች እየተካሄዱ ይገኛሉ? ምን አይነት ጉዳዮች ላይ ትኩረት ተደርገው ይሰራሉ? የሚሉት ላይ የኢቲቪ ዜና በጥቅምት ወር ትኩረቱን ያደርጋል። ተስፋዬ ጫኔ ነኝ። ከሰሞኑ ይጠብቁ። ኢቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ ተመልካቾቻችን። ካፍታ በኋላ ስንመለስ በአንድ ዩኒቨርሲቲ ውስጥ ከልጆቻቸው ጋር የ12ኛ ክፍል መልቀቂያ ብሔራዊ ፈተናን እየወሰዱ ስላሉ ወላጆች መረጃ እናጋራችኋለን። ወደ ውጭ ዜና አለፍኩኝ። በሩሲያና በዩክሬን መካከል ተጠናክሮ የቀጠለው ጦርነት ወደ ኒውክሌር ጦርነት እንዳያመራ ስጋትን መደ